ስለዚህ የድብቁ ሰው የሚለው እንዲደበቅ ተፈልጎ የተደበቀ ሰው ሳይሆን እኛ በአይምሮአችን እኛ የሆነውን ከእግዚአብሔር የተቀበለውን ማንነት ብዙ ሰዎች ስለ እውነተኛው ማንነታቸው ንቁ አይደሉም ወይም ደግሞ ኮንሺየስ አይደሉም ውስጠኛ ማንነት እንዳላቸው አያውቁም ግን በዛ ማንነት ነው የሚኖሩት የሚተነፍሱት የሚሄዱት የሚኖሩት ዘላለማዊም ደግሞ ጸንቶ የሚኖረው ከኛ ጋር ለዘላለም ከዚህ ስጋ ውጭ ብንሆን የምናቀው ያው የተደበቀውን ማናቀውን በዛ ሰው ማንነት ነው ለዘላለም እናደርገው የምንኖረው ስላላወቃችሁት ያ ሰው እናንተ ውስጥ የለም ማለት አይደለም ምክንያቱም ሰው በእግዚአብሔር መልክና በእግዚአብሔር አምሳል የተፈጠረ ዘላለማዊ ፍጥረት ነው ዘላለማዊ ፍጥረትን በሃይማኖት ሳውን ያገኘነው ስንወለድ በኔቸር የተካፈለው ማንነታችን ምክንያቱም ሰው ከእግዚአብሔር ሲወለድ የእግዚአብሔር የሆኑትን ሁሉ በነጻ ምን አርጓል ተካፍሏል ስለዚህ እግዚአብሔር አንዱ ባህሪው ምንድነው ዘላለም ምንም ያርግ ነው የሚኖር ነው ስለዚህ ዘላለምነትን ወይም ደግሞ በዚህ አቅም መኖርን ሰው ከእግዚአብሔር ሲገኝ ይሄን ነገር አውቋል ስለዚህ ይሄ ዘላለም የሚኖር ሪል ማንነት በእኛ ውስጥ አለ ይሄን ብቻ አይደለም እግዚአብሔር ዘንድ ያሉትን ማንኛውም መልካም ነገሮችን ሰው ከእግዚአብሔር ሲወለድ በመልኩና በባህሪዬ እንፍጠር ባለው በዚህ ቃል መሰረት ያንን ፖቴንሻል ያንን አቅም እግዚአብሔር ሰጥቶናል ስለዚህ ስለ አቅም ስለምናወራ ሰዎች በስጋ ተለማምደው የሚኖሩትን የህይወት ደረጃ በማሰብ ሳይሆን ስለ አቅም ስናስብ ወይም ደግሞ ውስጣችን ስላለው ማነስ ስናስብ ኮሪጅናችን ከምንጫችን ተነስተን ራሳችን እንድናስብ ነው የምነግራችሁ ማለት ስለዚህ እኔ ማን ነኝ አንቺ ማን ነሽ ሁላችንም ስለራሳችን ምን እናወራለን ምን ይባላል ምን እናቃለን የሚለው በፊዚካል ዓለም ላይ ኮንሺየስ የሆነውን ምድራዊ ማንነታችን ሳይሆን ከዚህ ዓለም የወሰድነው ሳይሆን ኦሪጅናል እግዚአብሔር በዚህ ሰዓት ሰውን እንዲህ ብሎ ያውቃል በሚለው ቀጥ ራሳችንን ለማየት ራሳችንን ለማወቅ ነው በመንፈሳዊ ዓለም ላይ የመጣ ነው ወደ መንፈሳዊም ወደ እግዚአብሔር ቤትም ሰዎች ሁሉ በክርስቶስ ደግሞ ተጠግተው የሚያገኙት ኃይማኖትን ሳይሆን ማንነታቸውን ለምን የመጀመሪያውም ጥፋት ሰው ማንነቱን ምን አደረገ ማለት ነው ክዶ ወይ ማንነቱን እንዳያይ የዚህ ዓለም ገዢ ምን አደረገ ማለት ነው አይኑን ምን አደረገው አው የሰው ልጆች ሁሉ የክርስቶስን መልክ እንዳያዩ አይደለ የእግዚአብሔር ምሳሌ ሆኖ የማን ምሳሌው የእግዚአብሔር ምሳሌ ሆኖ ክርስቶስን እንዳያዩ ወይ ኢየሱስን እንዳያዩ ልቦናቸው ምን አደረገ የእግዚአብሔር ምሳሌ ሆኖ ማን ነው ኢየሱስ ነው አይደል ሰው ነው የእግዚአብሔር ምሳሌ ኢየሱስ ማለት እኮ እኛን ሪፕረዘንት ስላደረገ ነው የእግዚአብሔር ምሳሌ ሆኖ የእግዚአብሔር ምሳሌ ሆኖ እሱ እግዚአብሔር ነው እሱ ወላጅ አባታችን ነው የሰው ልጆች ሁሉ ፈጣሪ ነው ግን ጂሰስ ሆኖ ሲገለጥ የእግዚአብሔር እውነተኛ ምሳሌ ሆኗል ምሳሌነቱ ደግሞ ኦሪጅናል የሰው ልጆችን ህይወት ወደዚህኛው ዓለም ራሱ እግዚአብሔር ስጋ ለብሶ ሊገልጥ ስለመጣ ነው ሊያሳውቅ ስለመጣ ነው ይሄን በደንብ አስቡ ስለዚህ ነው ኢየሱስን ካላያችሁ ኢየሱስን ካላወቃችሁ የናንተን ህይወት ማየት አትችሉ ስለዚህ የተደበቀው የመጀመሪያው ሪል የሆነው ሰውን አዳምና ሔዋን ኃጢአት ሰርተው ይሄ ማንነት ከተደበቀ በኋላ ሁለተኛ ጊዜ በ2000 ዓመት በኋላ ኢየሱስ ይሄንን ሰው ምን አደረገ ማለት ነው ገልጦ አሳየን እውነተኛ ብርሃን ሰጪ እውነተኛ ለዓለም ሪፍል ለብርሃን ለመስጠት ወደ ዓለም መጣ ሲል ኢየሱስ የገለጠው ብርሃን ፈውስና ትምህርት አይደለም የሰው ልጆች ህይወትን ገልጦ ምን አደረገ ማለት ነው አሳየ ስለዚህ ነው ዓለም የተደነቀው እግዚአብሔር ተአምር ቢሰራ እግዚአብሔር ሰውን ከሙታን ቢያስነሳ እግዚአብሔር ነው ወይ ንገረን አንተ በሰው ደረጃ ሆነ እንዲህ አይነት እንዴት ልትኖር ቻልክ እንዴ ይሄ እኮ በጣም ግሩም ነው አስደናቂ ነው ማን ነው በሰው ልጅ ተነስተ ማን ነው በሰው ስጋ ለባሽ ተነስተ እግዚአብሔር አባቴ ነው የሚለው ነብይ ሊ ይችላል የሆነ ሚራክል ሰሪ ነኝ ሊ ይችላል ህልም አላይ ምን ይችላል ግን ልጅ ነኝ ብሎ የሚጠራ ስጋ ከለበሰ ከኢየሱስ በስተቀር ማንም ሰው አላየም እንዴት ልጅ ተወለደ ስለዚህ ነው የተገደለበትም የተሰቀለበትም የተገኘበት ኃጢአት ምንድን ነች እቺ ብቻ በሰው ዘንድ ኃጢአት በእግዚአብሔር ዘንድ አይደለች በእግዚአብሔር ዘንድ እውነት ነች በሰው ዘንድ ግን በደል ነች ስለዚህ ራስን ሰው ሆኖ ሳለ ተራ ሰው ሆኖ ሳለ
راسن كجزاير كامن سلارك عند سلادرك سيزي موت يقبال عاد فوت تبلو يتجدل بتب بس يسوع سم لزيونات لسه ولا متامن ودهالا على العالم لمن يسولج رياليتي ويم سو أوريجينال يوتو كما جمرة سو إخزابير ليجند هونا سو إخزابير ليج من الوقت أقول قايني ليشلال نبي يلني ليشلال يهونا نقدر لمتى بنشلال جن راسون بزياكم بزيونات ياية يتملكته يتقبله ما نم سو يلم يسوس متو إهن النقدر اسقيقل اسكياساي لهو اللاتشن اسكيابرا لندرس سلازي هو اللاتشنم إهن نيوت بيسوس بكل مايت مجنزب كالشال إهن نبرهان لراساتشن كالشال استيل اسكاوندرس يكزيابير النقدر بلمنا بس أروت بجوت اندم الناقنيو أسبن اندباري الناسب انشلال سلازي سلاونا تنيا أكماتشو أباتاتشن إخزيابير اندي نور يفلقون يوت اندي نور يفلقون يوت يسطن زرن سطن قالون سطن انانتا كم ما يتفا كياو كإخزيابير قال من أرغاتشوان كم ما يتفا أرلا كترمو كم ما يبلاش أرلا لما يتفا لما يرج لأديس لدات أرلا تترتاتشوان لما يبلاش لما يتفا لما يتفا كياية لزيهوت لصادق perfect لونيوت تترتاجوا كل أجنم إخزيابير ميلان النجار بادس كده بالناس إن بنانب أونات يني هيوت نوبلن للناس بانشل لنقم تانشل سلازي زاري يه أيمرو أجن يه مايند أجن بهولو بوتالي يتسبكوا يتنجروا يتورعوا إنيام بزي عالم لاي ناتشوبلن راس أجن تقبلن يادرنو يا نكأنو يا نور نوجن زيابير إيه أروجون سو أولك أشو أنت تقولو ثمرة أشوا ثابلو إيه ثمالون زيابير ماك أون أند فيكيون ماننات عالم لراس فترة سو لراس فترة يي بزيابير زند إكزيست ميارك ماننات أيرل ماي جن ماي جبتو جن بتاريك بإكسبرينس بملك ببعال بتلاقي يا إنكر ثواقرو راس أشين يا وق نوما ماننات exist ميارك ايدلم باس سابيتا جنبان نين بطردن ايدلم راس اچنن مسلالن انجي انيارلن جن راس اچنن قوترن عالن دزازو لازينو مزاف قدس كبر هونو سال راسون اندمن اندمي تفا انسسا مندنو مسلال يا مالك اندزا نين بلو من عرق ماترو أمنا أوقع سو بلبودك مو يتقبلون يمنون يننونون كزوج أيونم سلازي زاري أكزيابير يمياك أو سونا متاك أو سلراسك ويس عالم بزي عالم لاي ينقرتش أنت بزي مكل تقورتال بزي منقد كبرهال إيه منقد أنت ما ننبلو تاريك وري culture بيتسب حيمانوت يتلاقي اكزيابير يمعك او سو اندناك جنبتو بنا جنبتو بنا سلازي فيك يونا ماننتي زن عدقنا عناكو سلازي بزا ماننتوس من الوقت يتغنيني اكاليلين برو تلك نقر ليزي چلان هلو نقر بالفو ندالكواتشو هلو اتشن يتلاقي سمالن شي سمنالن شي سمنالن وطابن الافريكاوي ينال كبيعوي ينال ينتناهيك أشر كوسل جنونال يبولي الجنونال دهانه ولال تقولناه نتشناه كأيناه يا جبانه على جبانه تفاتناه أيني نماش سماش بزول سماش تكبرناه سم شيناه بزي سم بزي هود بزي ملك راساتشدن بن سمام بدم بارجناه تكبرناه بزمان نتوس أيينورناه عندنا تشنم كذي ما ننتبلن قطران بزو عاجي يكفلنا بزو نجروج يا ركب عون كل نجر لنجراجو سو ديزايروم في اللاقوتهم مشاتهم دمو نيم بلاو كمنو ما ننن تنستونو نجرن لما ملات لما عقنيت ميرو سازي ما ننن تشنم عند نجر سنفلك يات أنا ونهار يفلكنو
سوي مولوني فلقة بس كل لاتشين ده ملكته كل لاتشين سن فلق من يرجعونه جات عنه يسق أيان النجار لمدان من فلق ليه النجار إل لمن تروران لمن تفلقال لمن نوم تفقو سبحان ده هن النجار كلايل لمدان إيكو بيت سبين غورتوال أنين غورتوال يلنجم ورزي ولاسك أرثونيال سلازي من دونه توب لمون يبلاي لمون الزيدر يدرس شيء كغداد لمدان يومنا بوتال مدرس من أرجاله ما تلو أتقاله لا فعله سلازي من دونه فلله غدو تشجنم كغدلو النجارنو من أرجو من أرجو أم من فلقو يا غدلو النجار دمو سنأجوا يا غدلو النجار مالت من أرجو النجار يا غدلو يا يومنا غير يا المولو النجار እንዳላግ ሳናገኛቸው ጉርለት የሚሰሙን ነገር ነው እየፈለገን ያለ እቺን ያዙ በደምባስ ሁለተኛ ደግሞ ሰው ሁሉ ጊዜ ዕውቀትን የሚፈልገው ቀድሞ ባወቀው ብርሃን መጠን ነው ራሱ የሚፈልገው ቀድሞ በጭንቅላቱስ ባለው ዕውቀት ነው ያንን ዕውቀት ለማዳበር ያንን ዕውቀት በዛው ዕውቀት ነው ነገሮችን የሚያው ለምሳሌ በማንኛውም ቦታ ልንገራችሁ عند هاي ما نقول صادق إن يميل هات أتنين يميل بلو ميامن منتوس تجلسوا مس عفدو سن بتسطوت فتسمو أتركت ميارجو أنا بدلني يا جوس كلنا كناتي ما تاني همس كوب أرلا أنا بانتي بيت ما كرو مالشل تلنج بلون ميسونو كال أتركت ميارجو صادق إن يميل كال يسبو عندن يا رمو بنت يا رمو إيكال جبر يساق يا بره صادق إن በእግዚአብሔር ዘንድ ተቀምጫለሁ የሚል ቃል ምን ያረጋናል ማለት ነው ይማረከናል ይማረከናል ስለዚህ አሁንም የማረከን ቀድሞን ምንም ያረግ ነው ይህ ነው ተብሎ ምን ያረጋው ነው የተማር ነው አያችሁት ከዛ ድነት እግዚአብሔር ፍቃድ ነው ብሎ ደግሞ የሚያመሰው ካለ ሲጽፍ መጻፍቱ ላይ የሚጠቅሰው ዳ ሰዎችን ብቻ ነው ተማርኩም የሚለው ምንድነው ማለት ነው ቆዳ ለብሰው ባዶ የሄዱ ሰዎችን ነው መጻፍም ሄዶ ቢገዛ የሚገዛው እንደዚህ አይነት ሰዎች ነው ምንም ያረጉት የሚማርክ ስለዚህ የሚሻው የሚያቆም ዕውቀት ራሱ ቀድሞ በገነባው ዕውቀት ላይ ነው ምንም ያረጋው የሚገነባው ስለዚህ ነው መጻፍ ላይ ላለው ይጨመርለት አለ ተባለ የሚጨመርልህ ያለህ ነገር ላይ ስለዚህ ዛሬ የእውነት ፍላጎቶቻችን እግዚአብሔር በነገረን ነገር ራሳችን አውቀን ቢሆን ኖሮ ኦሪጅናል ላይፍ ነገር ኖሮ ዛሬ ምን መኛውን ይወት ዛሬ ምን ታገለውን ይወት የኔ እውነተኛ ዲዛይር ይሆናል ወይ ብላችሁ ማሰብ አለባችሁ እኛ ስለፈለግነው ነገር ብቻ እውነት ይሆናል ማለት አይደለም በእኛ ስሜት በእኛ ፍላጎት በእኛ ሐሳብ ነገሮችን በጣም ስለፈለግናቸው ስላሰብናቸው ለኛ እውነት ስለሆኑ እውነት ናቸው ማለት አሁን ዘው ዛሬ በማከላችን ራሱን ለመግደል የሚመኝሰው ሊሆን ይችላል መቼ ነው ቀን የሚጠብቅ ሊሆን ይችላል ይሄንኩ ለሱ እውነታ ነው በቃ መግደል ራሱ ማጥፋት ለሱ እውነታ ነው በቃ በሆነ ኬስ በሆነ ታሪክ አስቦ በቃ ልክ እኛ መኖር ድሪም አድርገን እንደምንኖረው አንድ ቀን ግዛ ግንቶ ራሱን ማጥፋት ለሱ መልስ ሊመስለው ይችላል ለሱ ውስጥ ስሜቱ ጋር ስለገባ ሐሳቡ ሙሉ ስለሆነ ለሱ እውነታ ነው ግን ላንተ ግን ምናል መቼ ነው የምትገለው ብለህ ታልፈዋል ታልፈዋል ላንተ ደግሞ ሚዘገንን ነው ዝም ብሎ አውርቶ ለሜዳ ራ አትለቀውም እንደሰው እንዴ አንተ የናሳ መቀየር ልብ ክፉ ነው ፓስተሮን ጸልይለት ባክን ይሄ ልጅ አስጨንቆን እንትላል አንተ ነህ አስጨነቀ ሐሳቡ አይደለም አንተ ውስጥ ስለሌለ ነው ስለዚህ አንተ ውስጥ ምን ነው እኔ ውስጥም ሳናቀው ነገሮች ገብተው ውስጣችን ካደጉ እኛው ስላሉ በስሜት ስለታጀቡ ብቻ ለኛ እውነት ሊሆኑ ይችላል ስለዚህ ሁላችንም በህይወታችን ውስጥ ከእግዚአብሔር ስንማር ስለ እውነተኛ ማንነታችን እግዚአብሔር የነገረን ነገር እያወቀን እየተረዳን በዚህ አይምሮ በዚህ ዕውቀት አይምሮአችን እያደሰን ስንሄድ የምንድነው ወደ እውነተኛ ዕውቀት ስንመጣ ያ ዕውቀት ምን ይፈጥርልናል ማለት ነው መሻትን ይፈጥርልናል ቀጥሮ ያ ዕውቀት በልባችን ካለ ደግሞ እናማ ምኞትን ምን ያደርግልናል ይፈጥርልናል
ጥሩ ሰው ሊጠቅም የሚችል ራይት ፊሊንግ ምን ያረጋግብናል ይፈጥርብናል ስለዚህ ዛሬ ህይወታችን ውስጥ ያሉትን ማንኛውንም አይነት ፍላጎቶችን ሁሉ በእግዚአብሔር ቃል ካልመረመርናቸው በእግዚአብሔር ቃል ካላየናቸው የሰውን ኦሪጅናል ላይፍ በርቶልን ህይወትን ካልጀመርን ልንገራችሁ በዚህ ዓለም ላይ ሰው የሚኖረውን ህይወት ልንደግም አልጠራንም የኛ ህይወት የመነጨው ከራሱ ከእግዚአብሔር ነው ሁሉ ጊዜ ስለዚህ ዛሬ ህይወታችን ግሬትነሳችን ታላቅነታችን ያንን ነገር ታላቅ ያደርጋል ብለን ካሰብነው ነገር ታግለን የምናመጣው ሳይሆን እግዚአብሔር ከሰጠን ማነት ከጀመረን ነገሮች ቀላል አሁንም ዛሬ እዚህ ጋር ሳገለግል ዴ ታናሽ አይደለሁም እኔ ይሁን ታላቅ ነኝ ሰብኬ እንዴ እኔ ቪዥን ዓለም ላይ የሆነ ነገር ስሜ ሳላስጠራ ብዬ ከመጣው በቃ ተሳስቻለሁ ወድቄያለሁ ምክንያቱም የኔን ዲዛይር ሞላው እንጂ ሰውን አላገለገልኩበት እኔ ታላቅ ነኝ የሚለውን ነገር አመጣውበት እኔ እንደዚህ ነኝ የሚለውን ነገር ፕሩቭ አደረኩበት እንጂ ሰውን አልጠቀምኩበት ስለዚህ ማንኛውም በህይወታችን ውስጥ የሚገቡ ማንኛውም አይነት እውነቶችን ወይም ስራቶችን ሁሉ ከምንድነው ማወቅ አለበት ምሳሌ ላይ በመንገድ ሁሉ እግዚአብሔርን ምን ያረግ ጎዳና ምን ያረጋል ያ ማለት አንተ ማን እንደሆንክ አንተን እግዚአብሔር ማን ብሎ እንደጠራ ኦሪጅናል ማንነትን ካወቅ ስለዚህ ከዛ ተነስተ ምኞትም ፍላጎትም መሻትም ማንኛውም ፕላንህ ከዚህ ይነሳ ሰው በማንነቱ ከሳተ ሁሉ ነገር መሳቱ አይቀርም ከዚህ ሁላችንም እግዚአብሔር ፈጽሞ በህይወት ጎደሎ አርጎ በህይወት አሳንሶ ትንሽ አርጎ የፈጠረ ሰው የለም ብቃታችን በህይወት ሁሉ ተደስተን መኖር እንድንችል በህይወት ሁሉ ተሳክተን መኖር እንድንችል እግዚአብሔር የመለኮት ባህሪውን በነፃ ምን አርጎናል ለህይወትና እሱን መስሎ ለመኖር የሚያስፈልጋችሁን ነገር ሁሉ አግኝታችሁ መኖር እንድትችሉ እግዚአብሔር ባህሪውን ምን አርጓችኋል ሰጥቷችኋል ይህ ባህሪ በነፃ ወደኛ የመጣ ነው ራሳችሁን በነፃ መቀበል አለባችሁ እግዚአብሔርም ሰውን ከፈጠረው በኋላ ቆይ ትንሽ ቆይቶ ምድር ላይ ገብቶ ምግብ በልቶ ልብስ ለብሶ ቆንጆ ሆኖ ሙሉ ይሆናል አላለም ሰውንም ከፈጠረ በኋላ እጅግ ምን ነው መልካም እንደሆነ አየ እጅግ የተዋበ መልካም የሚባለው የተዋበ የተከሸነ ፎርም ያዘ በደም ምንም ጉድለት የሌለበት ፕሮስፐር ያደረገ እንደሆነ አይ መዝሙሮኛው ዳይትም ድንቅና ውቦኛ ምን አርጋለሁ ተፈጥር ያለው ምን ሆኛለሁ ድንቅና ምንድነው ግሩም አስገራሚ የሚስብ ሆኛ ተፈጥር ያለው ምንም በማን እንከን የሌለበት ስማይል ማረክ ሁሉን በህይወት ከዚህ ነገር ተቀብያለሁ ስለዚህ ሰዎች የመጀመሪያው ነገሮቻችን የማንነታችን ሙላት የሚገኘው ተሰርቶ የሚገነባ ነው ብሎ ያስተማረን በወደቀው ዓለም ውስጥ ነው በወደቀው ዓለም ሰርተ ከሆነ ዓለም በኋላ ባገኘው ነገር ክብርን የምታስጠራለም ክብርህም የጀመረው ከእግዚአብሔር ነው እነሆ ወደ ዓለም ሲመጣ አንደኛ የእግዚአብሔር ልጅ ክብር ምንድን ነው አየን ግን በሰይጣን ዓለም ውስጥ ምንድን ነው ፈተናውን ተመልከቱት ወድቀ ብትሰግድልኝ ለቅስፈትም የዓለምን ክብር አሳየው ብርና ወርቁን ሁሉን ነገር አሳየውና እነዚህ ነገሮች ናቸው ክብር አንተ ውስጥ የለም ስለዚህ እነዚህን ነገር ብታረግ እነዚህን ካባ እነዚህ ኑሮ ነብስ ለብስ ለብሰ ክብርን ምን ታረጋለህ ታገኛለህ እንዲህ ነገር ነው የምታገኘው ልክ እንደዚህ ነው እግዚአብሔር ደግሞ የሰው ልጆችን ሁሉ የሰጣቸው ክብር ከማንነታቸው ምንም ያደርግ ነው የሚመነጭ ነው ፈጽሞ ስለዚህ ህይወታችን የመጀመሪያው ነገር መገዛት ወይም ህይወታችን ሞልቶ ተርፎ የተሻለ እኔ የንጉስ ልጅ ነኝ የሚጎለኝ የለኝም እኔ በዚህ ደረጃ አለም ነው ራሳችሁን መቀበል ያለባችሁ በምድር ላይ በሰራነው ጥሩ ስራ ባላደረግነው ነገር በለበስነው በተለያየ ነገሮች ሁሉ ጌን የምታረጉት ነገር እንደሌለ ካልበራላችሁ በኋላ ነግራችኋለሁ ምናችሁ እንደሚበዛ ሳያችኋለሁ ፈጽሙ
ስለዚህ ዛሬ ህይወታችንን እግዚአብሔር ሙሉ ያደረገው ስለወለደን ነው ሙሉ ሆኖ አባት ስለተወለደን ላይፍ ነው ሁላችንም ይሄንን ነገር ካይምሯችሁ ላይ ጉርለት የሆነ አለመሙላት የሆነ ማነስ የሆነ ነገር የለኝም ብሎ ማመን ማለት ካመለካከት የመነጨ ነው ከውጨኛው ማንነት ራሳችንን ማየት ስለጀመረን አይናችን ቢበራ አይናችን ቢገለጥ እግዚአብሔር አሳንሶ ይፈጠራል ዛራ እንደነ ሰዎች እንደዚህ ይላል እግዚአብሔር ከኔ ጋር ነው ከማን ስፔሻል እግዚአብሔር ከኔ ጋር በመሰረቱ እግዚአብሔር ከሱ ጋር ያለው ህዝብ የለም የእግዚአብሔር ጉልበት ያለበት ህዝብ የለም እግዚአብሔርን የሚያቀና ማያቀና አጠገብ እንደሆነ ሳላወከው ነው እንጂ እግዚአብሔር የሌለው የለም አንደነ ሰዎች ከችግር የለም እኔ ስፔሻል እግዚአብሔር ከኔ ጋር ነው ስለዚህ ጸልዩላችሁ ጥሌ እግዚአብሔር ካንተ ጋር ነው ይብሉኛል እንደዚህም ባል ነገር የለም ባተነብለትም ሰው ከእግዚአብሔር ጋር ባት ትምብት ባታየለትም እግዚአብሔር የራቀው ህዝብ የለም ምክንያቱም ስወላጅ አባተ ነው ካንተ መራቅ አይችልም ሊያገለግልህ ሊጠቅም እንኳን ቸርች ውስጥ አይደለም አሁን በአለም ዘንድ ካሉ ሰዎች ከጠፉ ሰዎች መካከለ ለምን በጎቹ ሊጠብቅ ሊመለስ ቢዚ ነው ሱዛ ጠጅ ቤት ላይ ነው ያለውስ መጠጥ ቤት ነው ያለው ምክንያቱም አንተን ለማዳን ዘው ነው ይፈልጋል ያንዳንድ ማት እንኳን መተል ፈልገው ብለው ማት ስለዚህ እግዚአብሔር የጎደለው ህዝብ የለም ሁሉ በእግዚአብሔር የተሞላ ነው አይነ በርቶ በፍቅሩ እስክታበድ ድረስ ፍቅሩን ይነግራል አይነ በርቶ እሱ ሴሌብሬት እስክታደርጉ ድረስ ያገለግላል እዚህ ሰውን ከእግዚአብሔር ጋር ለማስተራቅ መታገል ይለባችሁ ራሱን ከራሱ መጥቶ በደላችን አልቆጥርም ብሎ ሰብኮ የተታረቀን እሱ ነው አማላጅ ሳያስፈልግ ራሱን ከኛ ጋር ምን አረጋግላል አስተራቀ ለቋር ለማተ ራሱ ገብቶ እንደዚህ ይላል እነሆ በር ቆሜ አንኳኳለው ይላል መጽሐፍ ልጅ ላይ ገብቼ ድምጼ ምን ሰማው አይደል ከዛ በገብቼ ምን አረጋቸዋል አገለግላቸዋለሁ ሰይጣንም ደግሞ በር ያንኳኳል ሰይጣን ደግሞ በር ገብቶ ያገለግልም አይደል ሞሶብን አንስቶ አፍርቶ እቃን ሰብሮ ደብላልቆ ጦምን ያስቀራል ምነት እሱ ከገባ ለዲስትራክሽን ነው ሌባው ለጠፋ ሊሰርቅ ነው ተባለ እግዚአብሔር ብቻ ነው ወዳንተ ተጠግቶ ምንም ያረገ ሰርቭ የሚያረግ ስለዚህ ዛሬ የምትመኩበትን ህይወትን ደስ የምትሰኙበትን አሸናፊነትን እኖራለሁ ብላችሁ የምታስቡትን ከፍ ያለ ህይወት ድሪማችሁን አሸናፊነታችሁን ከየት ለመቅዳት እያሰባችሁ ከየት ነው ግሬትነስን ይዛችሁ ያላችሁት